ሰላም ጤና ይስጥልኝ የተከበራችሁ የክርስቲያን ቲቪ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን እያልን ዛሬ ስለ ተወዳጁ ወንጌል ሰው ወንጌላዊ አለምነህ ጀምበሩ በርካታ ያልተሰሙ ነታዎችን አካተን አጠር ያለች ጥንቅር ይዘንላችሁ ቀርበናል። አብራችሁን ቆዩ። ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ መንፈሳዊ መረጃዎች ቻናላችንን ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰቡን መንፈሳዊ ጉዳዮችን እንድልቡን። በኢትዮጵያ ቤተክርስቲያን ታሪክ አንጸባራቂ ወንጌል ገድል የተጋደለ ታላቅ ወንጌል ሰው ነበር ወንጌላዊ አለምነህ ጀምበሩ። ጌታ በሰጠው ድሜ በፍጹም መስጠትና ትጋት እንዲሁም በቀንነት የመንግስቱን ወንጌል አገልግሎ ያለፈ የወንጌል ጀግና ነው። ጳውሎስ ግን እንደዚህ አለ፣ ቢሆንልኝ በሞቱ እንኳን መስለው ወድ ያለው በምኑ በሞቱ ኢየሱስ እንደተሰቀለ ማለት እኮ ነው። ቢሆንልኝ ሰይ ማይ ሎርድ ጌታ ሆይ እኔም እንደ ጳውሎስ እላለሁ ከዛሬ ጀምሮ ቢሆንልኝ በሞት ልመስልህ ወድ ያለው። እስቲ አሜን አሜን ልሆን። ሃሌሉያ። ወንጌላዊ አለምነህ እንደሁን የቴሌቪዥን አገልግሎት ባልነበረበት ጌታ በነጻ ለሰው ልጆች መዳን የሰጠው ጸጋ ለንግድ ሳይውል ወንጌል የሀብት ማከማቻ የገንዘብ ማግኛ ከድህነት መውጫ ቀላል መንገድ ሳይሆን በፊት ከኢትዮጵያ ጫፍ እስከ ጫፍ ከሰሜን እስከ ደቡብ የክርስቶስ ኢየሱስን የደህንነት ወንጌል የሰበከ ብዙ ሺዎችን ለጌታ መንግስት ምርኮ ያደረገ ሚሊዮኖች ከዘላለም ሞት እንዲያመልጡ ጌታ ምክንያት ያደረገው የወንጌል ጀግና ነበር። ወንጌል ያልተደፈረው የሰሜኑ የሀገራችን ክፍል በተለይም የጎጃም ምድር ወንጌላዊ አለምነህን በደንብ ያውቀዋል። እስኪ በቃው ማሳዶታል። በአማራ ክልል በተለይም በመስራብ ጎጃም ባሉ የገጠር ወረዳዎች አለምነህን በጴንጤነቱ የማያውቀው ባየው ቁጥር መናፍቅ ከሃዲ ብሎ ሊደበድበው ዱላ ያላነሳ ለጸብ ያልተገለገለ የለም ቢባል ማጋነን አይሆንም። በተቃራኒው ደግሞ ባገልግሎቱ ብዙ ሺዎች ተነክተው በዛ ምድር ጌታ ኢየሱስ ክርስቶስን ተቀብለው ብዙ ቤተክርስቲያናት ተተክለዋል። በዛ ጊዜ በመስራቅ ጎጃም ሀገሬው አለምነህን መናፍቅ ማርያም ጠላት ብሎ ፈረጆት ስለነበር በዚህም የተነሳ በነጻነት መንቀሳቀስ ስላልቻለ ለህይወቱ አስጊ ሁኔታም ስለተፈጠረበት መስክሮ ጌታን አስቀብሎ ያደረጃቸው ቤተ ህብረቶች በሌሊት ብዙ ሺ ኪሎ ሜትሮች በእግሩ ያቋረጠ ከጅብ ከሚተናኮል አውሬ ታገለ በአምላኩ ተወራርዶ ያስተምራቸው ያስታጠቃቸው ያገለግላቸው ይጸልይላቸው ነበር። አስቡት፣ በዛ የጨለማ ሊባል በሚችል ዘመን ለዛውም ገበሬው ለአቅማዳም የደረሰው ወጣቱ ሁሉ ታጣቂና ተኳሽ በሆነበት እንዲሁም ጴንጤ እንደ ካሃዲ እንደ ማርያም ጠላት እንደ ወንጀለኛ በሚታይበት ያላግባብ በተነዘው ያሰት ትርክት እንደ ማህበረሰብ ወንጌላውያን ያለው ጥላቻ ከፍተኛ በሆነበት በጎጃም አካባቢ ለሊቱ ሙሉ ካንዶ ወረዳ ወደ አንዶ ወረዳ በግሩ በፈረስና በበቅሎ እየተዘዋወረ የመንግስቱን ወንጌል ያገለገለ እንቁ ሰው ነበር ወንጌላዊ አለምነህ ጀምበሩ። ወንጌላዊ አለምነህ ወሎ እየሰራ በነበረበት ሰዓትም ጅጋስ ገራም ይገድላለው። እሱ በቋሚነት መንግስት ትምህርት ቤት የማስተማር ስራውን እየሰራና በሱ ቤተሰቡን ያስተዳደረ በተመሳሳይ አራት ፌሎሺፖችን የጸለየ ያስተማረ የመከረ ያስተዳደር ስራውን ቀጥ አድርጎ እየሰራ ደከመኝ ሰለቸኝ ሳይል ያገለገለ የወንጌል ጀግና ነበር። በጊዜው ለብዙ ወጣቶች ወደ ጌታ መምጣት ለብዙዎች መታነጽና ህይወት ለውጥ ምክንያት የሆነ ፈጽሞ የማይረሳ ታላቅ የወንጌል አርበኛ ነው። አለምነህ እንግሊዝ ሀገር ድረስ ሄዶ ጥንቅቅ አድርጎ የተማረ አካዳሚክ ዕውቀቱም ድንቅ የነበረ ስለነበር ጌታ ሙሉ በሙሉ ስራ ቁም አገልግለኝ እስኪለው ድረስ ለመተዳደሪያ የሚሆነውን ስራ እየሰራ እግዚአብሔርን ያገለገለ ተወዳጅ ሰው ነበር። ለዚህም ወንጌልን እንደ መጦሪያና የገቢ ምንጭ ለሚቆጥሩ ሰነፎች ትልቅ ትምህርት ሰጥቶ አልፏል። አለምነህ ለጌታ እውነት ከመጨከኑና ከመቁረጡ የተነሳ
ሀብታም ድሃ ትልቅ ትንሽ አገልጋይ ምእመን ወዘተ ሳይል ሰው ከሰው ሳይመርጥና ሳያበላለጥ ሰው ቢቀበለው ባይቀበለው የትውልዱ ፊት ቢጠቁር ባይጠቁር ዘረኛውን ዘረኛ ሌባውን ሌባ አጭበርባሪውን አጭበርባሪ ሐሰተኛውን ሐሰተኛ ከመአለት የማይመለስ በዚህ አቋሙ ደግሞ ብዙ ዋጋ የከፈለ የማይረሳ ሰው ነው። በመገለጥ ስታገለግሉ በጣም ከባድ ነው። ሰውየው በተለይ የማያምን ሰው ከሆነ ሚስቱ ይዛው ልትመጣ የማያምን ከሆነ ስለኔ ነግረሽ ነው እንዴ ሊል ይችላል። ምክንያቱም የመገለጥ ስጦታ ከባድ ነው። የተደበቀውን ሚስጥር ነው የሚያወጣው። ስለዚህ ይህ ስጦታ ነበረው እና ከሁሉም ስጦታ የመገለጥ ስጦታ ያለው ሰው ይህ ስጦታ ያላቸው ሰዎች በዚህ ምክንያት ነው የሚሰሳቱ። ይህ ስጦታ ሲሰጣቸው ቤታቸውን ፕሮግራም ያደርጋሉ፣ ድንኳን ያደርጋሉ፣ ፕሮግራም ይጠራሉ፣ ቃል አያካፍሉም፣ አምልኮ አያውቁም። ልክ እንደ ጠንቋይ የሰራዊት ጌታ እግዚአብሔር እንዲህ ያሉ እና ምን ይላሉ? የሰውየውን ገንዘብ ይወስዳሉ፣ መጨረሻ ይሞታል። በአንድ ወቅት በአንድ ጉባኤ ከኩይ መግባራችሁ ካልተመለሳችሁ፣ ንስሐ ካልገባችሁ ትሞታላችሁ ብዬ በመናገሬ አገልግዬ ስጨርስ በፖስታ 12 ብር ሰጥተውኝ ያውቃሉ። አየር መንገድ የሚሸኘኝ ሰው አጥቼ አውቃለሁ። ስለገሰጽኩ አውቶቡስ ተራ የሚሸኘኝ ሰው አጥቼ አውቃለሁ። ለዘላለም ማንም አይሸኝ፣ መንፈስ ቅዱስ ይሸኘኛል። እውነትን ተናግሬ ጌታን ማስከበር ይሻለኛል። ፍታ ዘመኔን የሰጠሁት ለትውልዱ እውነትን ተናግሬ ላልፍ ነው። እኔ ከምንም በላይ ክብሩ ይበልጥብኛል ብሎ ነበር። በአገልግሎቱ መሃል በተደጋጋሚ ሰው እንዴት የእግዚአብሔርን ክብር ትቶ ቤት ይለምናል? ሰው እንዴት እግዚአብሔርን መኪና ይለምናል? ሙሴ ግን እንዲህ አለ፣ እባክህ ክብረን አሳየኝ ይል ነበር። በጣም የሚገርመው ነገር የቤተ ክርስቲያን መሪዎች፣ አገልጋዮች፣ ምእመናን ከክፉ ስራቸው ካልተመለሱ ቤተ ክርስቲያንም ሀገርም ከባድ ምስቅልቅል ውስጥ እንደሚገቡ ባገለገለበት መድረክ ሁሉ ይናገር ነበር። ይኸው ትንቢቱ ደርሶ አለመመለሳችን ዋጋ እያስከፈለን ሀገራችንንም እያስከፈላት ይገኛል። የቤተ ክርስቲያን ህንፃዎች ሞዴላቸው ሊቀያየር ይችላል። ዋቴቨር ኢት ኢዝ ኦር ዋቴቨር ኢት ሜይ ቢ ምንም ነገር ቢሸሻል ቴክኖሎጂ ቢጨምር እግዚአብሔር አይቸገርም። ቴክኖሎጂውን እግዚአብሔር ወደ ራሱ ስራ ይፈልገዋል። ካስፈለገ ቴክኖሎጂ የቤተ ክርስቲያንን ስራ ያቀላል። በዘመናት መካከል አንድ የማይሻሻል ነገር አለ፣ ቅድስና። ዘመን ሲቀየር ቅድስናን መቀየር አይቻልም። ዘመን ተቀይሯል። 21ኛው ክፍለ ዘመን ላይ ነን። ስለዚህ ደወሪ ከንሰርኒንግ ሆሊነስ በጣም መተው ይቻላል። ስለ ቅድስና ማለት አይቻልም። ተጠንቀቁ። ቃሉ እንዲህ ይላል፣ ያለ ቅድስና እግዚአብሔርን ማየት ነው። ስለ ወንጌላዊ አለምነህ ጀንበሩ በአንድ ወቅት በማህበራዊ ሚዲያዎች የተለያዩ መልእክቶችን የሚያደርሰን ወንጌላዊ ተክሉ ተመስገን የተባለ ሰው እንዲህ ብሎ ነበር። ወንጌላዊ አለምነህን በአካል ባላውቀውም በአንድ ወቅት የብዙዎችን ቀልብ የሳበ ለየት ያለ ወንጌላዊ እንደነበር አውቃለሁ። ጥሩ ሰው አይበረክትም ትላለች እናቴ። እኔም በዚህ ሀሳብ እስማማለሁ። በዚህ ዘመን እንደ ሰማይ የራቀን የቅድስና ትምህርቶች በዚህ ሰው በብዛት ሲነገሩ ሰምቻለሁ። ስብከቱ ከመጥምቁ ዮሐንስ ጋር ይመሳሰልብኛል። ስብከቶቻቸው ጠንካራ ሆነው ነገር ግን ሰው የሚስቡ አልነበሩ። ቢሆንም ግን ሁለቱንም ብዙዎች ሊሰማቸው ይታደሙ ነበር። እየገሰጹ ይወደዳሉ፣ ተመለሱ እያሉ ይፈለጋሉ። ታላላቆች፣ ታናናሾች ከነሱ ለመስማት ወደ ቦታው ይተማሉ። ብዙ ሰዓት ይናገራሉ፣ ነገር ግን ሰው ሳይሰለች ይሰማቸው ነበር። ዛሬ ትባረካለህ፣ ትሰፋለህ፣ ትወልዳለህ፣ ትከብዳለህ ካልተባለ ወደ ቤተ ክርስቲያን የማይመጣ ሕዝብ በሞላበት በዚህ ዘመን ሰውን የበላውን እያከክ በምታስደስትበት ሰውን ፍላጎት በመስበክ ምእመን በምታበዛበት የማይጨብጠውን ነገር ግን የሚመኘውን ምድራዊ ክብር ክበህ አሜን እልል በምታሰኝበት ዘመን እንደ አለምነህ እቅጩን ነግሮ የክርስቶስ አካል የሚያደርግህ የወንጌል አገልጋይ ካየን ዓመታት አስቆጥረናል። ይምጡልን፣ ይብዙልን። በዚህ ሰው አገልግሎት የተለወጡ አገልጋይ የሆኑ በጣም ብዙ ሰዎች ናቸው አውቃለሁ። እሱም እንደ ሁላችን የራሱ ድክመት ነበረው። በእኔ እይታ ግን በቤተ ክርስቲያን ታሪክ ጉልህ ሚና የተጫወተ ወንጌላዊ ነበር ብዬ አምናለሁ። በተረፈ የመልእክቴ ማሰሪያ የሚሆነው ቤተ ክርስቲያን የሰዎችን ፍላጎት መስበክ ትታ ያለ ነቀፋ እንድትሆንና ሙሽራው ኢየሱስ ሲገለጥ የፊት መጨማደድ የሌለባት ሆና እንድትገኝ ጌታ የሚፈልገውን እውነተኛ ትምህርት እያስተማረች ብቁ ደቀ መዛሙርትን ለማፍራት ዋጋ ትክፈል እላለሁ ብሎ ጽፎ ነበረ። አጠቃላይ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ታሪክ ፈጽሞ የማይዘነጋ ታሪክ ጽፎ ያለፈ የማይረሳ እንቁ አገልጋይ ነበረ ወንጌላዊ አለምነህ ጀንበሩ።
በዘመኑ እግዚአብሔር በሰጠው ድሜ ጸጋ ገንዘብ ማከማቻ ሳይሆን ህዝቡን መጥቀሚያ ሰዎችን ማዳኛ መሆኑን አሳይቶን አልፏል። አሁንም እንደሱ ለወንጌል ወነት የጨከኑ ይብዙልን ይነሱልንም። ሰላም ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ መንፈሳዊ መረጃዎች አዳዲስ መንፈሳዊ ዝማሪዎች የመድረክ አምልኮች የተወዳጅ አገልግሎቶች ግለ ታሪኮች ዜናዎችን የሚባርኩ የቤተ ክርስቲያን ታሪኮች የመጽሐፍ ቅዱስ ታሪኮች ለዩ ቃለ መልሶች እግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎች በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል በተጨማሪ ጠቃሚ ቤተ ክርስቲያንን እንዲሁም የሚመለከቱን ማህበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ ቻናላችንን ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።